አንቶኔሊ ስለ ራስ መኮንን አቋም ባገኘው መረጃ እንደተሰናደው በአጼ ምኒልክና በእቴጌ ጣይቱ በተለይም በመኮንኖች ላይ በተቀዳጀው ድል የተፈነከነከ በአማርኛ ቋንቋ በሁለት ቅጆች በተዘጋጀው ስምምነት ላይ በኢጣሊያ ንጉስ ኢምቤርቶ ስም ፊርማና ማተሙን አኑሮ የውሉን አንድ ቅጅ አንጠልጥሎ በታላቅ አሴት ወደ ማረፊያው ተፈተለከ። ማታውን የውሉን ወረቀት ወደ ጣሊያንኛ ቋንቋ በጥሞና ሲያስተረጉመው ግና ከዚህ በፊት ተሰምቶት በማቅ የማስቃ ቃሰተ። ከሁለት ዓመት በፊት ውጫሌ ላይ ራሱ ባስፈነጠረው የቋንቋ ደጋን ባስፈነጠራት መርዛማ ቀስ እስከ ዛሬ ሲምዘገዘ ከርሞ ዛሬ ላይ የራሱን ልብ ሰንጥቆ የገባ ያልተሰሙ በቋንቋ መበለጡ በቋንቋ መሸነፉ በቋንቋ መውደቁ እያንገበገበው እንቅልፍ ባይኑ ሳይዞር በቁጭት እንዳቀሰታደር በንጋታው በልና በቁጭት በሚንተከተከው ደሙ ተገፍትሮ ከምኒልክ እርፍኝ ከተፋል። ከተፌ አንተ ከተፌ ነው አለቃ ዮሴፍ። በምኒልክ ብዮታሉ ሰውዬ ክብሮ የሚጠብቁ ከተፌ ነው አንተ ጥፋት ከልካል አለፈ እንኳን ታንቶሬሊ ነገ ያለቃ ዮሴፍ ጥፋት እርሱ አላወቀ ያጠፋስ ባጠፋኛ እንቀጣሉ ቆጠዋለን እንጂ አሽከራችንን ከፊታችን ከፍ ዝቅ አድርጎ የመናገሩ ሽታል። አንተ ማንሰጥ ምን ቤት ነህ አንተ ጃኖይ? ኢጣሊያ የኢትዮጵያ ግዛት ሁሉ ድንበራ ሁሉ ያከብራል ኢትዮጵያ ሌሎች አውሮፓ ሀገሮች ያከብራል። ስለዚህ ኢትዮጵያና ኢጣሊያ ወዳጅነት ለማባትባት ሁለቱን ሀገሮች ለማታላስ ይፈልግ ጊዜ ለአለቃ ዮሴፍ ገንዘብ ከሱ እና እኛ እያለ ለጉዳይ እዚህ ሁላ ተፈ እኔ ዮሴፍ ንጉሥ እንዲህ ያለ መቅለል ሲያልፍ ንፋሱ ማይነካ ከጃንሆይ ከመቤቴና ከጌቶች ፊት በገዛ ጆሮ ሰምተ በገዛ አንደበት የተስማማበትን ቃል ነው ያሰፈርኩት። ውሻት ውሻት ነው ጃኖይ። እራስ መኮንን ትናንት ያቀረባሰብ ራሱ ይቅረብና አስረዶት። መኮንን አሁን በቅርቤን የተዱት በሌሊቱ ወደ ሐረርጌ ወርዶ ቴስታ ዲካሶ ለምን እራስ መኮንን ለምን ሐረርጌ ሄዳል? ደግሞ ያንንም ልትቆጣጠረን አማረ ኔ መሰለው እራስ መኮንን ባቀረባሰብ መሰረት የተስማማ ነው። ስለዚህ እኔ ፊርማና ማተሙ በዚህ ሁላ ኖረ ማታ በደንብ አስተረጎማ ጊዜ ግን እኔ እያለ ላይ ካልተጽፎ አገኘ። እኔ በፍጹም እንደዚህ አላለም። ኢየሱ ያለቃ ዮሴፍ ተንኮል ነው እንዴ? እኔስ ምን የተለየ ነገር ጣፍኩ? ጌቶች ጃንሆይ ኤውልን አውኮ በቃ አወቀው አላወቀው እኛ ምን ተዳጅ። ተስማምተ ፊርማና ማተብን ካኖርክ በኋላ ብትሸራተት ምን ጊዜም ሰምታንተና ሀገር ኢጣሊያ ናችሁ። በዚያ ቢሉሽ ሙልጭ በዚህ ቢሉሽ ሙልጭ ኋላ በብርብራ ሰክረሽ ልትቀመጭ አላሳስ ጋሪ። እርሶ ደግሞ ሁል ጊዜ ተረት ብቻ ይወዳል ተረት ብቻ። ነምለ ኮንታንቲኔ ትናንት ምን የተባባልን መስሎ ነው በንጉሥ ስም ፊርማና ማተብን ያኖርህልን? ጃኖ እኛ እኮ በትናንትና ቀን ያለው የውጭ አለውል አንቀጽ 17 አይነካ በቃ እንዳለ ይክር ነው አይደለም እንዴ? ትክክል ነው። ደሱ ነው የተባባል። ታዲያ ለምን ተሰርዘዋል ይላል? አይነካ ማለት ይቀመጥ ማለት አይደለም? እንዳለ ይቅር ማለት እንዳለ ይቀመጥ አይነካ ማለት አይደለም እንዴ? አይደለም አንቶኔል። እንዲያው ስታስበን ክብራችንን ገፎ ከእናንተ ጫማ ስር የሚያውለንን ውል አደራ እንዳይነካብን እንዳይፋቅብን እንዲያው እንዳለ እንዲቀመጥልን ብለን የምንዋገጥ ከብቶችን መስላለን። እኔ መሰለ እንደዛ ነው። እንዴት አንተ እንዴት ነው መሰለ ባክ? ኖ እኔ መሰለ አይነካ ማለት እንዳለ ይቅር ማለት ነው መሰለ። ከተፌ ነው ደግሞ ከተፌ እሳው ቆቆ ቆንቆ ያጠመመ ውል ስለሆነ ንጉሱ መርቶ ይባማርኝ ተተፈው ውል አይቀበለው። በንጉሱ መርቶ ስለ ተዋልከው ይህን ሰነድ መንግስት ካልተቀበለው እኛም የውጫሌ ውል አንቀበለው። እንዴት ተቀበልን? የውጫሌ ውል እንዴት ተቀበልን? ተገ አናውቀውም አንቀበለው። ውጫሌ ላይ ከጃንሆይ ጋር በተፈራረምክበት የአማርኛው ሰነድ ላይ ኢትዮጵያ በጣሊያን ስር ታድራለች የሚል ቃል አይገኝበትም። አለ የምትል ከሆነ ያው አሳየ። የውጫሌ ውል ትክክለኛ ክጂ በፊራንስ ቋንቋ የተጣፈ ያለ ከፈለጋችሁ ማየት ይቻላል። እኛ አንተን የፈረንጅ ቋንቋ አናውቅም።
አንተ ግን እኛን አማርኛ አሳምረህ ታውቃለህና ከፈለክ እሱን ተመልከት። ምነው ቅኔ እስከ መቀኘት ድረስ አማርኛውን እየሰነጠቅ በበገና ድድር ስታሽሙነሙነኝ አልነበር? በጣም ጥሩ በጣም ጥሩ። ጉዳዩ ለኢጣሊያ መንግስት አቅርበው እንዲያካው ያደርጋል። ጃኖይ ትናንት የተፈረመው ውል ክጅላን እሱ አሁን አልሰጥህ። ለምን አሰጠው? በሰነዱ ግርግ ያረፈው የእኛና የንጉሱ ኡምቤርቶ ማተም ምንድነህ ብዬ ነው ለአንተ የምሰጥ። እኔ እኮ ፔትሮ አንቶሎኒ የተላኮ የኢጣሊያ ንጉስ የሀያሎ የኢጣሊያ ንጉስ መልክተኛ አድርጎ የሾመ ሙሉ ስልጣን ያለ መልክተኛ ነው። የውሉ ክጅላን ስቶ ለአንተ አልሰጥህ። ለምን አሰጠውም? ጃንሆይ ማንደህ ብሎ ነው የእውነት ነገስታት የመተማመኛውን ሰነድ ለአንተ መልሶ የሚሰጡ። እኔ እኮ የታላቁ የኢጣሊያ ንጉስ ንጉሱ ኡምቤርቶ መልክተኛ አድርጎ የሾመ እኮ ፔትሮ አንቶሎኒ ነው። ተገ አትጩ። ታዲያ መስጠት ቢያስፈልግስ ንጉሰ ነገስት ምኒልክ ለንጉሱ ኡምቤርቶ በቀጥታ ይልካሉ እንጂ ለአንተ ለመልክተኛው ለምን ብሎ ይሰጣል? መልክተኛ ማለት መናክ ነው ተገ። ይሄ የኢጣሊያ መንግስት እንደ ሰደቡ ይቆጥራል። ተገ አልሰደቡም። ኮንት አንቶኔሊ ራስህ ለራስህ በሰጠው ስም ነው የጠቀሱ። የተለኮ አገር ኢጣሊያ መልክተኛ መናክ ማንኳሰስ የኢጣሊያ ክብር ነካል። እንዴ ያለ የንቀት ጉዳይ የኢጣሊያ መንግስት ማታገስ በጣም ያኪታል። በጣም እውነትህን ነው። ተናቂዎችም ታጋሾችም እናንተ ሆናችሁ እውነቱን ልንገር ቁንጥጫ አረክቶት እንደማያቅጣን የምትሆነውና የምትጎራጨው ምን ያክል ቅጥ ያጣ ብልግና እንደሆነ ለራስ ቢታወቅ የታጋሽነታችን ልኩ አንተኑ መልሶ በደረም። ተገ እኛ እዚህ ያዝነው የባለገ ህፃን ነገር አይደለም። በጣም ትልቅ የሁለት ሀገሮች ጉዳይ ነው። እሷ ዛሬ እኔ እንደ ካልድ ይሰድባል፣ ነገ ግን በጣም ይቆጫል። ተባክ አታስፈራራ። እንዴት ነው ማለት ነገር ብቆጭ? ኢሶሲየት ነው ብዙ ነገር አላወቀም። ነገ በኢትዮጵያ ችግር ማታ ጊዜ አጼ ምኒልክ በታሪክ ይወቀሳል። እርሶ ደግሞ የዛኔ በጣም ያዝናል። ጃኖይ ለመጨረሻ ጊዜ ይጠይቃል። የውሉ ክጅላን እስቱ ምን አለ እንሳ እንድብትሉ። አረ ነገር ዝለቅ። ኮንት አንቶኔሊ ከማን ጋር መሰለ ሰጣ ገባ ገጠምከው? ከንጉሠ ነገሥት ምኒልክ ጋር እኮ ነው። በጣም ጥሩ በጣም ጥሩ። እናንተ ሁላችሁ እኔ የሚናገር ነገር በጣም በጣም በንቀት ነው ያየ። በጣም በንቀት ጃኖይ፣ ይህ ውል ከዛሬ ጀምሮ የኢጣሊያ መንግስት አያውቀውም። ከዛሬ በኋላ ንጉስ ኡምቤርቶ ይህ ወረቀት አያውቀውም። በቃ አለከ። እንዴት አንተ እንዴት ብትንቀን ነው ማተማችን ያረፈበት የውል ሰነድ ፊታችን መቅደድ? አንተ የቃል ኪዳን ማተም ያረፈበት ወረቀት ጽላት ማለት እኮ ነው። አንተ ይተውት አባቴ፣ ወትሮም የባለጌ ጀግንነት ከዚህ ይርቁ አይደል። ወንድነት ክልታሳየኝ ነው ወረቀቱን ሸረካክተህ የጣልከው። እንዴት ያለው ጀግና ነው እባክህ። እንዴ ያለ ክብር ሚያታ ጉዳይ የናገር ኢጣሊያ በፊቱ ማያትም እናንተ ፈንታ። ነገር ግን ልብ እጅ ላይ ያለውን የውል ቅጂ በጣት ሰብጥል፣ ቀሪው ቅጂ በእኛ እጅ መኖሩን እንዳትረሳ። ኮንት አንቶኔሊ እሱ ምንም ዋጋ የለም፣ እሱ ምንም ዋጋ የለም። ንጉሱ ኡምቤርቶ የአገሩ ኢጣሊያ በኃይል ያሳያል። የአገሩ ኢጣሊያ ክብር በጉልበት ያሳውቃል። የኢጣሊያ መንግስት ጦርነት ያደርጋል። ጦርነት የዛሬ ሳምንት አድርጎ የኔ ሴትነትና የአንተ ወንድነት የሚለየው እዚህ እንዳሻ በተፈራገጥክበት ምኒልክ እልፍኝ ሳይሆን እዚያው ጦር ሜዳ ላይ እግሩን ለጠጠር ደረቱን ለጦር አስጥቶ ደሙን ለሀገሩ ፍቅር አፍስሶ ለአፈሩ ክብር አፈር ለብሶ እሱ ወድቆ ሀገሩን የማያቆም እዚህ ያለ እንዳይመስል። ሂድ ሂድ፣ መንገዱን ጨርቅ ያርግን። የኢትዮጵያን ሰው ባታውቀው
እናየዋለን። ሂድ ሂድ፣ መንገዱን ጨርቅ ያርግልህ። Detti porti persone sono. Allora accetterete tutta la cosa. Sarà una guerra. Sarà una guerra. Testa di cazzo. Ya gareso. ከዚህ ቀደም በደልኩ አይመስለኝ። አንተም አላስቀየምከኝ። ጉልበት ያለ በጉልበት እርዳ። ጉልበት የሌለ ለልጅ ለምሽትና ለሃይማኖት ስትል በሐዘን እርዳ። ወስልተ የቀረ ግን አትጣላኛል። ወሃላ አልምረህ ማርያምን ለዚያም አላጀለኝ። ዘመቻዬ በጥቅምት ሁኔታ ነውና የሸዋሰው እስከዛ ድረስ ወረይሉ ከተላግኝ። ያሳያችሁኝ ጀግንነት ላይ ተጨማሪ ጀግንነት እንድታሳይ ሂዱ። ሁላችሁም በየግንባራችሁ ጠንክራችሁ ቁሙ። በሩ ተነሱ አንበሶች፣ ተነሱ ግስሎች። ሀገራችሁ በእናንተ ተከብራ፣ እኔም እናታችሁ በእናንተ በልጆች ለመኩራት ያብቃ። ሰላም አውረኝ ብሎ ተነሳ። የነኔ ታውሮ የቀናን በስ
ዘራፋ ካኪ ሲሸበር ከዳይ አፋፍሮ ሲሉት ከደንበሩ ላይ ወላተኩሶ ደጋ የሚመት ባብሉት ቆረር ሳሱ መንታ የምንሊክ ካሽከረ ባለው ነው አይሆን አውርም ሶላው የትክ ያስከረ ደሉ ወሬ ምለበል ባል ደበርበር አስተጣጥቆ ያለው ኩልድፍድፍ ከጠላት መሃል የሚለው ከተፍ ከዱር አንበሳ ያውድመው ዘንድ የቀሉ ስፍርን የትበረዱ ማነው ሚነካኝ ድንበር ተራምቦ ታንክስ ያስካካ መድፍ ሲያጓራ የሚጋፈጠው ዘሎ እንዳሞራ ለነፍሱ አይሳሳ ቦቶ አይፈራ ሂድ በለውና በዞ ይመለስ ሰምቂታሮ ሸምቶም ቂታሮ ተራራ
Switch.